ዛሬ ማነሳላችሁ ምራፍ 9 ላይ የተከሰተ አንድ አስገራሚ ክስተት ነው። ሉቃስ ምራፍ 9ን ሲጽፍ በጣም የሚገርም ትረካ ይዞ ይመጣል። በደማስቆ መንገድ ላይ በአስደናቂ ብርሃን ስለተነካውና ስለተለወጠው ጳውሎስ ይነግረናል። እሱን እንደነገረን ወዲያው ጳውሎስ ወደ ደማስቆ ደርሶ አናንያ በሚባል ሰው አማካኝነት የውሃ ጥምቀት ሲወስድ ሕይወቱ ሲለወጥ በመንፈስ ቅዱስ ሲሞላ ሲድን ሐሴት ሲያደርግ እንደገና ታሪኩን ይቀጥለዋል። እየቀጠለ ዛው ደማስቆ ውስጥ ጳውሎስ መመስከር ጀምሮ ያሳየናል። ሉቃስ ሲመሰክር ስለ ክርስቶስ ሲናገር በሚገርም ሁኔታ ምኩራብስ ገብቶ እንደተለወጠ ወንጌልን ሲሰብክ ያሳየናል። ይህንን አድርጎ እንደገና ሊገሉት ነው የሚለውን መልእክት አሳይቶን ጳውሎስ ወይም ሳኦል ደማስቆን ለቆ ወደ ኢየሩሳሌም ሲገባ ያሳየናል። ኢየሩሳሌም ላይ ደግሞ ባርናባስ የተባለ ሰው አግኝቶት ከሐዋርያት ጋር እንዳቀራረበው ከሐዋርያት ጋር እንዳስተዋወቀው ያንን ታሪክ በጣም ደስ በሚል አቀራረብ አቅርቦልን እዛም ኢየሩሳሌም ጳውሎስ መመስከር ጀምሮ አሁንም በኢየሩሳሌም ግድያ እንደታሰበበት ያሳየንና ከዛ ምን ያረጋል ጳውሎስ አሁንም ከዛ ቦታ ሲሰወር ስደቱን ሞትን ሚሸሽበትን ታሪክ አምጥቶ አንድ መሃል ላይ አንድ አረፍተ ነገር ይጣቀማል። አብያተ ክርስቲያናት በሰላም ታነጹ አረፉ። የጌታም ሥራ እየበዛ ሄደ ይልና በነገራችን ላይ ይላል እዛ ቦታ ላይ የሳኦልን የጳውሎስን ትረካ አምጥቶ በነገራችን ላይ ብሎ ወደ ጴጥሮስ ይመለሳል። ወደ ጴጥሮስ ሲመጣ ጴጥሮስን መጀመሪያ በልዳ ጴጥሮስ ለጉብኝት ሄዶ ኤንያ የሚባል ለስምንት ዓመት በአልጋ ላይ የተኛን ሰው ኤንያ ሆይ ተነስ ለራስህ አንጥፍ ብሎ እንደፈወሰው የሚገርም የፈውስ ታሪክ ያነሳልናል። በነገራችን ላይ ብሎ ጴጥሮስን ባመጣበት ታሪክ ውስጥ የሐዋርያት ሥራን ሳጠና በዚህችም ቤተ ክርስቲያን ስንከፋፈል በጣም ጌታ እኔን ቻሌንጅ ያደረገኝን የሞገተኝን ሕይወቴን ቆም ብዬ እንዳስብ ያደረገኝን ሌላ የመጨረሻ ታሪክ በኢዮጴ የተፈጸመውን ታሪክ ያነሳል። እሱን ነው ዛሬ የምናየው። ሐዋርያት ሥራ ምዕራፍ 9 ከቁጥር 36 ጀምሮ እስከ ቁጥር 43 እናወጣና አብረን እናነባለን። ምዕራፍ 9 ከቁጥር 36 ጀምሮ እስከ መጨረሻ በጌታ በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይላል፣ በኢዮጴም ጣቢታ የሚሏት አንዲት ደቀ መዝሙር ነበረች። ትርጓሜውም ዶርቃ ማለት ነው። እርሷም መልካም ነገር የሞላባት ምጽዋትም የምታደርግ ነበረች። በዚያም ወራት ታመመችና ሞተች። አጥበውም በሰገነት አኖሯት። ልዳም ለኢዮጴ ቅርብ ናትና ደቀ መዛሙርት ጴጥሮስ በዚያ እንዳለ ሰምተው ወደ እነርሱ ከመምጣት እንዳይዘገይ እየለመኑ ሁለት ሰዎች ወደ እርሱ ላኩ። ጴጥሮስም ተነስቶ ከእነርሱ ጋር መጣ። በደረሰም ጊዜ በሰገነት አወጡት። መበለቶችም ሁሉ እያለቀሱ ዶርቃ ከእነርሱ ጋር ሳለች ያደረገቻቸውን ቀሚሶችንና ልብሶችን ሁሉ እያሳዩት በፊቱ ቆሙ። ጴጥሮስም ሁሉን ወደ ውጭ አስወጥቶ ተንበርክኮም ጸለየ። ወደ ሬሳውም ዞር ብሎ ጣቢታ ሆይ ተነሺ አላት። እርሷም ዓይኖቿን ከፈተች፣ ጴጥሮስንም ባየች ጊዜ ተቀመጠች። እጁንም ለእርሷ ሰጥቶ አስነሳት። ቅዱሳንና መበለቶችንም ጠራ፣ ሕያውም ሆና በፊታቸው አቆማት። ይህም
በኢዮጴ ሁሉ የታወቀ ሆነ። ብዙ ሰዎችም በጌታ አመኑ። በኢዮጴም ስምዖን ከሚሉት ካንድ ቁርበት ፋቂ ጋር አያሌቅን ተቀመጠ ይላል። መጽሐፍ ቅዱስ ውስጥ በጣም በሚገርም ሁኔታ በአጭር ክፍል ውስጥ ስለ እነርሱ ተጽፎ በሕይወት ዘመናቸው በሚያስደንቅ ሁኔታ የኖሩ እግዚአብሔርን ያከበሩ ራእይ የነበራቸው የሕይወት ግብ የነበራቸው የሚገርሙ ሰዎች መጽሐፍ ቅዱስ ውስጥ አሉ። ያንዳንዶቹ ምናልባት በሁለት ቁጥር ብቻ ስለ እነሱ የተጻፈ ሊሆን ይችላል። ያንዳንዶቹ በጣም ከበዛ በአንድ ምዕራፍ ላይ ብቻ የተጻፈ ሊሆን ይችላል። ለሕይወት የነበራቸውን ግብ ሲኖሩ በማህበረሰቡ መካከል ስላመጡት በጎ ተጽዕኖ ራእይ እንዳላቸው ዴስቲኒ እንዳላቸው የሕይወት ግብ እንዳላቸው ለምን እንደሚኖሩ የገባቸው በጣም በሚገርም ሁኔታ ለነበሩበት ማህበረሰብ የሚጠቅሙ በጎ ተጽዕኖ የሚያመጡ ሰዎች መጽሐፍ ቅዱስ ውስጥ አሉ። ልክ እንደ ያቤስ አይነት በሁለት ቁጥር ብቻ ስለሱ የተነገረ ነገር ግን የሕይወት ግብ የነበረው አይነት ሰው ለአንድ ነገር ብቻ የኖሩ በጣም በአጭሩ ስለነሱ የተነገረን ታሪክ ያላቸው ሰዎች መጽሐፍ ቅዱስ ውስጥ አሉ። በአንጻሩም በጣም ብዙ ገጽ የወሰዱ ስለነሱ በጣም የተዘረዘረ ረጅም ምዕራፍ የጨረሱ የሕይወት ግብ የሌላቸው ራእይ የሌላቸው በነበሩበት ማህበረሰብ መካከል ክፋትን ተንኮልን ጥላቻንና ምቀኝነትን የገለጡ የመግደል መንፈስ የነበረባቸው በተንኮል የተሞሉ ለማህበረሰቡ ያልጠቀሙ ማህበረሰቡን የበደሉ ብዙ ሰዎች አሉ። እንደ ንጉሱ ሳኦል አይነቶች ማለት ነው። አሁን ባነበብነው ክፍል ላይ በአጭሩ ስለ እርሷ የተነገረ በጣም በሚገርም ሁኔታ ደግሞ በአንድ ቁጥር ውስጥ በአንድ መስመር ላይ ማንነቷን ሉቃስ ባስደናቂ ቃል የተጠቀመ ምንድነው የሚለው ቁጥር 36 ላይ መልካም ነገር የሞላባት ይላል። የምናገርበት ርዕስ መልካምን ነገር መሞላት የሚል ነው። በዚህ ቃል መልካም ነገር የሞላባት ዋው! እንዴት አይነት ድንቅ ነው! እንዴት አስገራሚ ቃል! ይቺ ሴት ስለሷ ብዙ ምናቀው ነገር የለም። ወላጅ ይኑራት፣ ትዳር ይኑራት፣ ስራ ይኑራት፣ ምን አይነት ሴት ትሆን፣ ከምን ነገር ትምጣ፣ እምናቀው ዝርዝር ነገር የለም። ይቺ ሴት ያለችው ኢዮጴ በሚባል ቦታ ላይ ወደ ቴላቪቭ በሚቀርብ ከኢየሩሳሌም 60 ኪሎ ሜትር ርቀት ላይ ባለች ትንሽ መንደር ውስጥ ወይም ደግሞ የወጀብ ከተማ ላይ ወንጌል ደርሶ የክርስቶስ ቤተ ክርስቲያን በተተከለችበት ትንሽ ማህበር ውስጥ ትንሽ ጉባኤ ውስጥ የምትገኝ በጣም ድንቅ ሴት መልካም ነገር ጥም ብሎ የሞላባት እምትተነፍሰው መልካም ነገር እምታወራው በጎ ነገር ለኢዮጴ ቤተ ክርስቲያን በጣም የምትጠቅም አስደናቂ ሴት ነው የሚነግር። ስለዚህ ሴት ብዙ አናውቅም፣ ስለ ከተማው ስለ ኢዮጴ እናውቃለን። ዮናስ ከእግዚአብሔር ፊት መኮብለል ባሰበ ጊዜ መርከብ ለመያዝ ወደ ኢዮጴ እንደሄደ በዛም በመርከብ እንደተሳፈረ ይናገራል። ንጉስ ሰለሞን ከጢሮስ ንጉስ ከክራም ባርዛፍ ያስመጣ ነበር። ባርዛፉ መጥቶ ለመቅደስ ሥራ የት ወደብ ላይ ኢዮጴ ወደብ ላይ ያደርሱ እንደነበረ መጽሐፍ ቅዱስ ይናገራል። ሁለተኛ ዜና 2:16 ማየት ይችላል።
እዝራ ራሱ መቅደሱን ሲሰራ ሲደነስ እንደገና ሲያድስ ሲገነባ እነዚህን ዛፎች ከሊባኖስ አስመጥቶ ኢዮጴ ወደብ ላይ እንደሰበሰበ መጽሐፍ ቅዱስ ይናገራል። ከተማው ተታወቀች። ይቺ ሴት ግን ብዙ አትታወቅም። ማንነቷን አታውቁም። የትውልድ ሀረጓን አታውቁም። ዘሯን አታውቁም። ነገዷን አታውቁም። አይሁዳዊ ናት ኦፍ ኮርስ፣ ግን የጠለቀ መረጃ የላችሁም። የሚገርም ኳሊቲ ግን አላት። ወገኖቼ ሆይ በልውስጤ የሞላው ጌታ እኔን ቻሌንጅ ያደረገኝ በዚህ ምድር ላይ አንድ ጊዜ ብቻ ስለምንኖር የሆነ ጊዜ መኖር ስለምናቆም የሆነ ጊዜ ስለምንሞት በምንኖርበት ማህበረሰብ ውስጥ ባለንበት አጥቢያ ቤተ ክርስቲያን ውስጥ ዳላስ ቢሆን ሚኒያፖሊስ፣ ቱልሳ ቢሆን ሴልኒውስ፣ አርቪንግ ቢሆን ሂውስተን፣ ካንሳስ ሲቲ ቢሆን ዋሽንግተን ዲሲ፣ የትም ይሁን በምንኖርበት ማህበረሰብ ውስጥ ወገኖቼ ሆይ የሚጠቅም ነገር አድርገን ማለፍ የምንችለው በህይወታችን መታሰቢያ ያለው ስራ የሚሰራው መልካም ነገር ሲሞላብን ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ ጸልያለሁ፣ አባቴ በጌታ በኢየሱስ ክርስቶስም መልካም ነገር ይሙላባችሁ። ሰው የተሞላውን ነው ከውስጡ ከመዝገቡ የሚያወጣው። ሉቃስ 6 ላይ ሰው ከመልካም ልቡ መልካም መዝገብ ያወጣል ይላል። ሰው ከክፉ ልቡ ክፉ መዝገብ ያወጣል ይላል። ወገኖቼ ሆይ ክፉ ሰዎች የተሞሉትን ነው የሚተነፍሱት። ለቤተ ክርስቲያን ሰላም፣ ለምድራችን ሰላም፣ ለአገራችን ሰላም፣ ለከተማችን ሰላም የሚመጣው መልካም ነገር የተሞሉ ሰዎች ሲበዙ፣ ክፋት የማያውቁ ተንኮል የማያውቁ አድመኛ ያልሆኑ ሸረኛ ያልሆኑ ምቀኛ ያልሆኑ በክፋት ውስጣቸው ያልተሞላ የተሞሉት መልካም ነገር ከሆነ እነዚህ ሰዎች ባሉበት ስፍራ ጠቃሚ ናቸው። ይቺ ሴት ዶርቃ በብራይስጥ ስሟ ጣቢታ፣ ይቺ በጣም የምትገርም ሴት፣ በጣም የምታስደንቅ ሴት የሞተችው ህዝቡን እያገለገለች ነው። ኦን ኤክስፔንስ ኦፍ ሄር ላይፍ ነው የምታገለግለው። ለምን ታመመች ካላችሁ በየቅዱሳን ቤት አለች፣ ድሆችን ታስባለች፣ ባልቴቶችን ትጎበኛለች፣ ልብስ ለሌላቸው ልብስ ትሰፋለች፣ ለተራቡ ምግብ አላት፣ ለተቸገሩ ደራሽ ናት፣ ለቤተ ክርስቲያኒቱ ውበት ናት። የዛች የኢዮጴ ቤተ ክርስቲያን ውበት ይቺ ዶርቃ የምትባለዋ ሴት ናት። ድንቅ ሴት ናት። እንደነዚህ አይነት ሰዎች ሲሞቱ ያጎላል። እንደነዚህ አይነት ሰዎች ሲወሰዱ ለቤተ ክርስቲያን ኪሳራ ናቸው። ስለዚህ በጣም ይገርመኛል። እኔ የኢዮጴ አማኞች በጣም ዩኒክ ናቸው። ዶርቃ ስትሞት ለመቅበር አትቸኩሉም። አይሁዳውያን ሰው በሞተ በዛው ቀን ነው የሚቀብሩት። ይቺ ሴት ቪአይፒ ናት። ለቸርቹ ሰላም ምክንያት ናት። ለከተማው ውበት ምክንያት ናት። ክርስቶስ በውስጧ ተስሏል። ልቧ በክርስቶስ የተሞላ ጢም ብሎ በመልካም ነገር የተሞላች። ስለዚህ አንቀብራትም አሉ። ክብር ለእግዚአብሔር ይሁን። የታመመ ሰው አስተኝቶ ጸሎት መፈለግ የሚቀል ነገር ነው። ሰው ታሟልና ጸልይ ማለት ይቀላል። ያ ሞተ ሰው አስተኝቶ እቺ ሴት መነሳት አለባት ሚሉ በጣም ድንቅ እምነት ያለባቸው ሰዎች ናቸው።
ወገኖቼ ሆይ በመልካም ነገር መሞላት ማለት በአጭር ቃል በአጭር ትርጓሜ በመልካም ነገር መሞላት የሚለው ትርጓሜው መልካም ባህሪ መልካም ካራክተር ያለው ማለት ነው። በአጭሩ በመልካም ነገር የተሞላች ናት ብሎ ሲነግረን ሉቃስ ይቺ ሴት ምን አይነት ሴት ናት? ጥሩ ባህሪ አላት። በጣም የሚገርም ካራክተር አላት። ለከተማው ለአከባቢው ምሳሌ የሚሆን ህይወት አላት ማለት ነው። የመልካምነቷ መገለጫዎች ሉቃስ የሚያነሳ ባልቴቶችን ትጠይቃለች፣ ድሆችን ታስባለች፣ የተቸገሩ ትረዳለች። ይቺ ሴት በየቤቱ አለች። ወገኖቼ ሆይ በጣም እንደነዚህ አይነት ሰዎች በእርግጠኝነት በየከተማው እንዳሉ አውቃለሁ። እንደነዚህ አይነት ሴቶች ሌት ተቀን ሌሎችን የሚያገለግሉ ሌት ተቀን ሌሎችን የሚጠቅሙ ሌሎችን የሚደግፉ የሚሯሯጡ የሚቆረሱ ለሰው የሚደርሱ የሚያካፍሉ ራይድ የሚሰጡ የቤት ክራይ የሚከፍሉ ድንቅ ወገኖች በየከተማው አሉ። የሉቃስ ሐሳብ በዚህ ሴት ውስጥ ያየውን ስትመለከቱ በጣም መልካም ስለሆነች ለተቸገረ ምን ታረጋለች? ትሰጣለች፣ ታካፍላለች። ወረድ ብላችሁ አንድ ምዕራፍ ከፍ ስትሉ ስለ ቆርኔሊዮስ ያነሳል ሉቃስ። ስለ ቆርኔሊዮስ ያነሳ ቆርኔሊዮስ እግዚአብሔርን የሚፈራ ለድሆች ደግሞ መጽዋት የሚያደርግ ነው ብሎ ቆርኔሊዮስን ያመጣዋል። ይሄ ብቻ አይደለም፣ መልአኩ መጥቶ ለቆርኔሊዮስ ሲገለጥለት እግዚአብሔር ምጽዋትህንና ጸሎትህን ተቀበለ ይላል። ዛሬ ነግራችኋለሁ በሰሜን ኢትዮጵያ ላሉ ለኛ ህዝቦች ለወገኖቻችን ለክርስቶስ ቤተ ክርስቲያን ለዛ ህዝብ እግዚአብሔር ከባረከን ባርኮት ስንሰጥ ስናካፍል እግዚአብሔር አምልኳችንን ጸሎታችንን ስጦታችንንና መጽዋታችንን ይቀበላል። ቆርኔሊዮስም መልካም ሰው ነበረ፣ ይህችም ሴት መልካም ሴት ነበረች። ከቃላት ይልቅ ስራዋ የሚናገር ነገሮቿን በስራዋ የምትገልጥ በጣም የምታስደንቅ በጣም የምታስገርም ሴት ነች። ወገኖቼ ሆይ ቤተ ክርስቲያን ውስጥ ይህንን ነገር በትህትና ነው የምናገረው፣ ሁለት አይነት ሰዎች አሉ። አንዳንዶች መልካም ነገር ያለባቸው የማያጉረመርሙ፣ የማይተቹ፣ የማይነቅፉ በጣም ባህሪያቸው የተገነባ ክርስቶስን የሚመስሉ የልጁ መልክ የተሳለባቸው ልክ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 13 ጀምሮ እናንተ የምድር ጨው ናችሁ፣ ጨው ግን አልጫ ቢሆን በምን ይጠቅማል? ወደ ውጭ ተጥሎ በእግር ከመረገጥ ውጭ ለምንም አይጠቅምም። እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ከተማ ልትሰወር አይቻላት። መብራት አብርቶ ከእንቅብ በታች ሳይሆን በሰገነት ላይ ያስቀምጣል ለሰው ሁሉ እንዲያበራ ይልና መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን ያከብሩ ዘንድ ብርሃናችሁ በሰው ሁሉ ፊት ይብራ። እንደዚህ አይነት ሰዎች አሉ፣ ቅመም የሆኑ ብርሃናቸው በሰው ሁሉ ፊት የሚበራ ሰዎች አሉ። እንደዚሁም ደግሞ ችግር የሚፈጥሩ ሰላም የማይወዱ ቤተ ክርስቲያን የሚያውኩ አንድነትን የሚያናጉ ሰዎች አሉ። የነዚህ የሁለቱ ሰዎች ልዩነት ምንድን ነው ካላችሁ ከተሞሉት ነገር ነው። ምንድን ነው የተሞላ ነው? ዛሬ
ይቺ ሴት ዶርቃ ወይም ጣሊታ ጣቢታ የተሞላችው መልካም ነገር ነው ወይም ባህሪዋ የማይቆረቆር ባህሪ ናት። ትቆረሳለች። ጥሩ ሰው ናት። ደግ ናት። ቸር ናት። ዘጠኙም የመንፈስ ፍሬ ሞልቶባታል። ለዚህ ነው እቺን ሴት መቅበር ያሳሳል። እቺን ሴት ማጣት ያሳሳል። አንዳንድ ሰዎች ሲሞቱ ነቀለልን የሚባሉ ሰዎች አሉ። ታውቃላችሁ። አነሳል። ውይ ሲረብሸን ነበር። ሲበጠብጠን ነበር። እግዚአብሔር ነው የወሰደው የሚባሉ ሰዎች አሉ። ወገኖቼ ሆይ ችግር መፍጠር በጣም ቀላል መረበሽ በጣም ቀላል ነው። አሁን እንኳን በአገራችን የምታዩት ሁኔታ በጣም እየጨመረ እየበዛ እየመጣ ያለው ነገር ችግር ነው። ሰላም ማምጣት ነው የሚከብደው። ማረጋጋት ነው የሚከብደው። ማቀራረብ ነው የሚከብደው። እርቅ መፍጠር ነው የሚከብደው እንጂ ማጋጨት፣ የአንድ ፌስቡክ ላይ አንድ መልእክት ፖስት ማድረግ በቂ ነው። ወገኖቼ ሆይ እኔና እናንተ ግን በክርስቶስ ዳግም የተወለድን ከጨለማ ድቅድቅ ከሆነ ጨለማ ጌታ ነጥቆን ወደ አስደናቂ ብርሃን ያመጣል። በጎነት እንድንሞላ፣ መልካምነት እንድንሞላ ጥን ብሎ የምንተነፍሰው መልካምነት የምንሰጠው ፍቅር። ወገኖቼ ሆይ ባህሪ በጣም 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 ወሳኝ ነገር ነው። ባህሪያችን ምንድነው ነው ጥያቄው ዛሬ። ከባህሪ ጋር ይገናኛል። ስለ ባህሪ አንድ ያገኘውቱን ጽሑፍ ባነብላችሁ ደስ ይለኛል። ስለ መልካም ባህሪ ከባህሪ ጋር ተያይዞ ያገኘው ጽሑፍ ነው። እንደዚህ ይላል፣ መልካም ባህሪ ምርጥ የመቃብር ሐውልት ነው፣ ሁል ጊዜ በሰው ልብ ይኖራል ይላል። ሃሌሉያ። በቃ መልካም ሰው ሁል ጊዜ በሰው ልብ አለ። ወይ እሱ እኮ ደግ ነው የሚባሉ ሰዎች አሉ አይደል? ባይ ዘ ወይ አንድ ነገር ላሳያችሁ፣ ይሄን እመለስበታለሁ። መልካም ባህሪ የሚለው ሐሳብ አንድ ነገር ብቻ አይደለም፣ በጣም ብዙ ነው፣ በጣም ሰፊ ነው። አንዳንድ ሰዎች በጣም ብዙ ጥሩ ነገር ይኖራቸውና በጣም በጣም ጥሩ የሚባል ብዙ ኳሊቲ ይኖራቸውና የሚዋሹ ሊሆኑ ይችላሉ። ሶ እነዚህ ሰዎች መልካም ባህሪ አላቸው አይባልም። ወይም በጣም እንግዳም ይቀበሉ ይሆናሉ፣ የሚሰጡ ይሆናሉ፣ የሚያካፍሉ ይሆናሉ። ነገር ግን የሚያሙ ከሆነ መልካም ባህሪ አለ። መልካም ባህሪ ፓኬጅ ነው። መልካም ባህሪ ሙሉ ነው። መልካም ባህሪ ሁሉን ያቅፋል። ስለዚህ መልካም ባህሪ ምርጥ የመቃብር ሐውልት ነው፣ ሁልጊዜ በሰው ልብ ይኖራል ይላል ያገኘው ጽሑፍ። ሁለተኛ፣ ባህሪን ብንከባከበው ስራዬ ደግሞ እኔን ይንከባከበኛል ይላል። በጣም ደስ የሚል አባባል ነው። ጥሩ ባህሪ ማለት ማንም በሌለበትና በማይሰማበት ቦታ መልካምና ትክክለኛ የሆነ ነገር ማድረግ መቻል ነው ይላል። እግዚአብሔር ይመስገን። ማንም በሌለበት ኢንተርኔት ብራውዝ ስናረግ፣ ማንም በሌለበት ስልክ ስናወራ፣ ማንም በሌለበት ብቻችንን የምናረገው ነገር ጋር ባህሪያችን ይገናኛል። አራተኛ፣ ነገ የሚገነባው ዛሬ ላይ ባለህ ባህሪ ነው ይላል። ነገ የሚገነባው ዛሬ ላይ ባለህ ባህሪ ነው። መልካም ባህሪ አምስተኛ፣ ስኬት አይፈልግም፣ ራሱ ስኬት ነው ይላል። ይህን ጻፏት። መልካም ባህሪ ስኬት አይፈልግም፣ ራሱ ስኬት ነው። ይቺ ሴት ዶርቃ በቃ እንዴት ልቤን እንደነካሽ ልነግራችሁ አልችልም። ይቺ ሴት በቃ ራሷ ስኬት ነች። መልካም ነገር የሞላባት መልካም ባህሪ ሌላ ስኬት አይፈልግም፣ በራሱ ስኬት ነው። ይህንን በዚህ ሴት ውስጥ ያላችሁ ሐሳብ። ስድስተኛ፣ ተግባርን፣ ተግባር ልምምድን፣
ልምምድ ሱስን ሱስ ባህሪን ባህሪ ፍጻሜን ይወልዳል ይላል። ሰባተኛውና የመጨረሻው ትክክለኛና ጤናማ ባህሪ በቤትም በውጭም ተመሳሳይ ነው ይላል። እግዚአብሔር በዚህ ነገር ይባርከን። ወገኖቼ ሆይ አምላካችን እግዚአብሔር በሕይወታችን ማየት የሚፈልገው ነገር አለ። በእኔና በእናንተ ሕይወት በእግዚአብሔር ቤት ስንኖር ስንመላለስ በማህበረሰቡ መካከል ስንወጣና ስንገባ ባለንበት አጥቢያ ቤተ ክርስቲያን በጸሎት አገልግሎት ውስጥ ቢሆን ያለነው በመዘምራን አገልግሎት ውስጥ ቢሆን በሽማግሌ አመራር አባል ሆነን ያገለገልን ይሁን በድቁና አገልግሎት ውስጥ ይሁን በሴቶች ህብረት ወይም በወንድሞች ህብረት በየትኛውም አገልግሎት ውስጥ ነው በክርስቶስ ፍቅር ለምናችኋለሁ መልካም ነገር ይምላብን። ጥሩነት ወገኖቼ ሆይ ይዘልቃል። መልካምነት ይዘልቃል። መታሰቢያ ያለው ስራ ለሌሎች ሰዎች በምንቆረስበት ጊዜ ለሌሎች በምንደርስበት ጊዜ ለሌሎች በምናካፍልበት ጊዜ የምንሰራው ስራ እኛ እንኳን ብንሄድ እንደ ጥሩ ሐውልት መታሰቢያ ሆኖ በመድር ላይ ይኖራል። ማዘር ትሬዛን እማያቃት ሰው የለም። ይቺ ሴት ወደ ህንድ ሀገር ሄዳ በህንድ ሀገር የልጃገረዶችን ትምህርት ቤት ከፍታ ህፃናትን ልጆችን ሴቶችን ልጆችን በመትረዳበት በዛ ራእዋ ውስጥ በጣም ትልቅ ፍሬ አፍርታለች። ወደ 100 አገር ወገኖቼ ሆይ ድርጅቶቿን ከፍታለች። ወደ 4000 የሚጠጉ ኤንጂኦዎች ቻሪቲ ስራ የሚሰሩ እንዲወለዱ ምክንያት ሆናለች። ይህች ሴት የምትታወቀው ወገኖቼ ለሌላ ሰው ደስታ በመኖር ነው። አንድ ጊዜ ምን ሆነ? ወደ ኒው ሜክሲኮ የበረረች ፕሌን ውስጥ አስተናጋጅ ምግብ ማቅረብ ሲጀምር ልክ ወደ እሷ ሲመጣ የሚያስተናግደውን ሰው ይሄ ምሰጠኝ ምግብ ስንት ብር ነው የሚሸጠው ብላ ጠየቀች። $10 ብሎ መለሰላት። እኔ ምግቡ ይቅርብኝና የምረዳቸው ልጆች ስላሉኝ $10 ብትሰጠኝ አለች። ሆስተሱ ተናገረ ተነጋገሩና አደረጉላት። $10 ሰጧት ምግቡን መለሱ። ልክ ማዘር ትሬዛ ያደረገችውን ያዩ ተሳፋሪዎች ሁሉም ምግቡ ይቅርብን $10 እያሉ ሰብስበው ለማዘር ትሬዛ ሰጧት። ማዘር ትሬዛ የተሰበሰበውን ገንዘብ እዛ ፕሌን ውስጥ ሆና ተቀብላ ፕሌኑ ላንድ ካደረገ በኋላ ልትወጣ ስትል ወደ ዋናው የበረራ ክፍል ኃላፊ ገባችና ቅድም የተመለሰውን ምግብ ምንድነው የምታደርጉት ብላ ጠየቀች። በሕጋችን መሰረት እንደፈዋለን አሏት። ከምትደፉት የተራቡ ልጆችን እዚህ ሜክሲኮ ሲቲ ላይ እንዳበላ ብትሰጡኝ ብላ ያንን ምግብ ወስዳ ለተራቡ ልጆች እንዳበላች ይነገርላታል። መቆረስ ማለት በአጭሩ ይሄ ነው። ለሌላ ሰው መኖር እኛ እንኳን ካለፍን በኋላ በጣም ጥሩ ሰው ነበረ። በዳላስ ሲኖር ጥሩ ሰው ነበረ። በቱርሳ ሲኖር በጎ ሴት ነበረች። በሰልዊስ ስትኖር የምትቆረስ ነበረች። ድሆችን የምትረዳ፣ ለተቸገረ የምትደርስ፣ ያላትን የምታካፍል፣ የቤት ክራይ ለሌለው የምትከፍል፣ ራይድ ለሌለው ራይድ የምትሰጥ ነበረች። እሷ እኮ ዶርቃ ናት፣ እሷ እኮ ጣቢታ ናት፣ ድንቅ ሴት ናት የምንባል ሆነን እንድናልፍ መልካም ነገር ወገኖቼ ሆይ ይምላብን። እግዚአብሔርም ደስ የሚሰኝበት ልክ ጌታ እንደተናገረው መልካሙን ስራችሁን አይተው ማለት የምናደርገውን በጎነት የምናደርገውን ጥሩነት የምናደርገውን ቸርነት አይተው በሰማይ ያለውን አባታችሁን እንዲያከብሩ ብራናችሁ በሰው ሁሉ ፊት ይብራ። ደግነታችሁ በደግነታችሁ ተጎታችሁ ቢሆን ደግነታችሁን አታቆሙ። ትሁት ሆናችሁ ትሁት በመሆናችሁ ተንቃችሁ ቢሆን
ትህትናችሁን አታቋርጡ። ሰጪ ሆናችሁ በመስጠታችሁ ሰዎች አድቫንቴጅ ሊመቱባችሁ ሞክረው ቢሆን መስጠታችሁን አታቋርጡ። ፍቅር ሆናችሁ በማፍቀራችሁ ታምታችሁ ቢሆን ማፍቀራችሁን አታቋርጡ። ቀጥሉ። የሰማይ አባታችሁ ይከብራል። እግዚአብሔር ደስ ይለዋል። እግዚአብሔር በዚህ ምድር ስንኖር በአንድ አጥቢያ ቤተ ክርስቲያኑ ስንኖር የምንኖርበትን ማህበረሰብ ወገኖች ሆይ ሰማያዊቷን አገር እንድንለማመዱ የሚያደርግ ህይወት እንድንኖር ነው የሚፈልገው። ሄቨንን ወደ ምድር እንድናመጣ፣ በቤተ ክርስቲያን ውስጥ ሰላም እንድናመጣ፣ በቤተ ክርስቲያን ውስጥ ፍቅር እንድንፈጥር፣ አንድነት እንድንፈጥር። ይኸውላችሁ መጥፎ ነገር ሁሉ የሰይጣን ጥላቻ፣ ክፋት፣ ተንኮል እነዚህ ሁሉ የዲመን ናቸው፣ የአጋንንት ናቸው። ስለዚህ አጋንንት እንዲጠቀምብን አንፈቅድም። ጠቃሚ ሰዎች፣ መልካምነት የሚታይብን እሷ እኮ ደግ ናት፣ እሱ እኮ ጥሩ ሰው ነው፣ እሱ እኮ መሪዎችን ይወዳል፣ እሱ ምእመን ይወዳል፣ ፓስተሩን ያከብራል፣ አገልጋዮች ይቀበላል፣ ለቤተ ክርስቲያን ይሰጣል፣ በአስራቱ ታማኝ ነው፣ ድሃ ሲያገኝ ያካፍላል የምንባል ሰዎች ሆነን አንዷን ህይወታችንን በእግዚአብሔር ሐሳብ ላይ ጫንቀናት እንድናልፍ እግዚአብሔር ይርዳል። እሱ ነው የሚጠቅመን። የሆነ ቀን ስለምንሞት ማንም ከሞት የሚያመልጥ ሰው የለም። ከመሞቴ በፊት ግን ወገኖቼ ወይ ጥሩ ሰውኜ ማለፍ ነው የምፈልገው። ከመሞቴ በፊት እንደ ዶርቃ እንደ ዶርቃ እነዚህ ሰዎች ቆምነታቸውን አያችሁ? ልባቸውን አያችሁ? ጎደለች። በቃ ይቺ ሴት መጉደል ነው የምታመጣው። ይቺ ሴት ከሄደች የቤተ ክርስቲያን ይጎዳል፣ የኢዮጴ ምእመን ይጎዳል፣ ባልቴቶች ልብስ የሚሰፋላቸው ይጎዳሉ። አንቀብራትም አሉ። እነሆ ጴጥሮስ መጥቶ ያስነሳልን አሉ። ወገኖች ሆይ ጴጥሮስ መጥቶ እጁን ጭኖ ይችን ሴት ከሞት አስነሳት። አይታችኋል። ጴጥሮስ ልክ ከልዳ መጥቶ ወደ ኢዮጴ ሲደርስ የጴጥሮስን ልብ ለማራራት ልብስ አወጡና ባልቴቶቹ ጴጥሮስ ይህን እኮ ያሰራችልኝ እሷ ናት፣ ይህን ልብስ ሰፍታ አለበሰችኝ እሷ ናት፣ ይቺ ሴት መነሳት አለባት፣ ፕሊስ ጴጥሮስ አጥበዋት ሰገነት ላይ አስቀምጠዋል፣ ፕሊስ ትነሳልን፣ የዚች ቤተ ክርስቲያን ናት፣ ጠቃሚ እናት ናት፣ ጠቃሚ እህት ናት፣ ጠቃሚ አካል ናት፣ ጠቃሚ ብልት ናት፣ ትቆረሳለች አሉ። አምላኬ እንዲህ ያርገን ወገኖች፣ እንደዚህ አይነት ሰዎች ያብዛ፣ በየከተማው ያብዛ፣ እንደ ዶርቃ ያሉ መልካም ነገር የሞላባቸው። ይህ አንድ ነገር ብቻ አይደለም መልካም ነገር፣ ልብ በሉ፣ ሁሉ ነገር ፓኬጅ ነው። በጣም ብዙ ነገር አለው። ዘጠኙ የመንፈስ ፍሬ ፍቅር፣ ትዕግስት፣ ሰላም፣ ደስታ፣ ቸርነት፣ በጎነት፣ የዋህነት፣ እምነት፣ ራስን መግዛት የሚለው እነዚህ ሁሉ ያሉበት በጣም የተትረፈረፈ ሰው ሁሉ የሚወድ ለሰው ሁሉ ልብ ያለው ፍቅር ያለው ማንነት፣ ይሄን ያብዛልን ወገኖች፣ ያብዛልን። እኔ እንደሱ ነው ጸሎቴ፣ ናፍቆቴ እንደሱ ነው፣ ረሃቤ እንደሱ ነው፣ ምኞቴ እንደሱ ነው። ከኖርኩ መሞቴ ስለማይቀር ከመሞቴ በፊት ግን መታሰቢያ ያለውን ስራ ሰርቼ እንዳለ ኮቴ ያለፈበት ቦታ ላይ ልክ አሴር እግሮቹን በዘይት ያጠልቃል እንደሚል ሲረጥ ዘይት የነካ እግር ጥሎት እንደሚያልፈው ምልክት ምልክት አድርጌ እንዳልፍ ምልክት አድርጋችሁ በከተማችሁ የምታረጉት ምልክት እንደ ዶርቃ እንዲሆን፣ እንደዚህ ሴት እንዲሆን፣ የሚጠቅም ነገር እንዲሆን እግዚአብሔር ይህንን ጸጋ ያፍስስልን። ወገኖቼ ሆይ ይቺ ሴት ሰጪ ናት። ይቺ ሴት ሀብታም ትሁን ድሃ ትሁን፣ ብር ይኑራት ምን አናውቅም፣ ግን ባላት ችሎታ፣ ባላት አቅም፣ ባላት እድሜ ህዝቡን አገልግላለች፣ አካፍላለች፣ ሰጥታለች፣ ሮጣለች። እንደውም የታመመችው አንዳንድ ጽሑፍ ላይ ሳይ ስትሯሯጥ በየቤቱ ስትሄድ ስታገለግል ነው የታመመችው ይላል።
እያገለገሉ መታመም ይሻላል ወገኖች። እየተቆረሱ ለሌላ ሰው ብራን እየሰጡ እንደ ሻማ መቅለጥ ይሻላል። መታሰብ ያለው ጌታ ደስ ይለዋል። ታማኝ ባሪያ በጥቂቱ ታምናል በብዙ ትሾማለህ የሚባል እንደሱ አይነት ሰው ነው። ስለዚህ ወገኖቼ ሆይ ሉቃስ በነገራችን ላይ ብሎ ይችን ሴት ያሳየናል። የዚህ ሴት ታሪክ ድንቅ ታሪክ ነው። የዚህ ሴት ታሪክ ልዩ ታሪክ ነው። መልካም ነገር የሞላባት ናት። ቆርኔሊዮስ ለድሆች ይሰጣል ይላል፣ ያካፍላል ይላል፣ መስዋዕት ያደርጋል ይላል። የምንሰጥ የምናካፍል ለድሆች የምንቆረስ እንድንሆን እግዚአብሔር ይፈልጋል። ዛሬ ይሄ ፕሮግራም የተዘጋጀበት ምክንያት ነገ ማለዳም ከ5:30 ጀምሮ ጸሎታችን፣ ምሽትም ያለው ፕሮግራም፣ እሁድም ያለው ፕሮግራም አላማው እንድንቆረስ ነው። እንደ ቆርኔሊዮስ ጌታ ጸሎትህን ብቻ ሳይሆን መጽዋትህንም ተቀብሏል እንዳለው ስጦታችንን እንዲቀበል። ወገኖቼ እስካሁን ያልሰጣችኋላችሁ አበረታታችኋለሁ። ስጡ። ሰብስበን በሰሜን ላሉ ወገኖቻችን እንድረስላቸው። አካላችን ናቸው። አንድ ላይ አብረን የእግዚአብሔርን መንግስት እንወርስነን። ከጎናቸው እንቆም። አንድ ቀን ሲያስቡ በሚድዌስት ያሉ አብያተ ክርስቲያናት በቸገረን ጊዜ ከጎናችን ቆመዋል እንዲሉ ደስ ይላችሁ። ስጡ። እግዚአብሔር ኖቲስ የሚያረጋው ነገር ቢኖር ምን እንደሆነ ታውቃላችሁ? መስጠት ነው። ኖቲስ ያረጋዋል በእግዚአብሔር ዘንድ። ልክ የዚህ የቆርኔሊዮስን ጌታ ኖቲስ እንዳደረገው ብል በማይበላው ዝገት በማያጠፋው ሌቦች እንኳን መተው ቆፍረው በማይወስዱት በሰባይ ኢንቨስት ማድረግ መስጠት ነው። በቃ ትልቁ ኢንቨስትመንት ወገኖቼ ወይ ከእግዚአብሔር ሥራ አንጻር ለሌሎች ማካፈል ነው። እዛ አይነት ኢንቨስትመንት ይሄ ትሉም አይበላው አይነት ኢንቨስትመንት ወገኖቼ ወይ ትርፍ አለው። ባንክራፕት አያደርግም። ልክ በጣም የሚያዋጣ አክሲዮን እንደመግዛት ነው። የተትረፈረፈ በረከት አለው። ስጡ። ግቡና ስጦታችሁን ስጡ። ደስ ያላችሁ 1000 ብር ቢሆን $10,000 ቢሆን $500 ቢሆን $100 የተሰበሰቡ ሁሉ ምንም ሳይቀር ወደዛው ስፍራ ይሄዳል። በዛ ላለ የወንጌል ስራ ከዚህ ትራውማ ውስጥ በሰሜን የሆነው ነገር ሁላችንም የምናቀው ነገር ነው። ከባድ ትራውማ ውስጥ ነው ያሉት። የሚያወጣቸው ወንጌል ነው። ወንጌል እንዲገባ እኛም እንድናገለግላቸው እንድንቆረስ በዛ ያለው እግዚአብሔር ሥራ እንዲሰፋ እኛ እጆቻችንን መዘርጋት አለብን። ማካፈል አለብን። መስጠት አለብን። እንድትሰጡ አበረታታችኋለሁ። ስትሰጡ በሰማይ መዝገብ አላችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። በመስጠታችሁ አትከሱ። አምላክ እግዚአብሔር እንደ ባለ ጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። አጭር ጸሎት ጸልየን ፕሮግራማችንን እንጨርሳለን።